ሰላም ጤና ይስጥልኝ። እንዴት ቆያችሁኝ? ሰላም ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ባለፈው ቪዲዮ ምን አይነት ዳንቴል ስራላችሁ ብዬ ጠይቂያችሁ ነበረ። የኛውንም ዳንቴል አሳይቻችሁ ነበረ። እንደዚህ ተጨማሪ በቀይ እየቀጠልኩበት ነው። እኔ ልጆች ኢንቦክስ አድርጋችሁልኛል፣ መሴንጀር ላይ ፌስቡክ ላይ ማለቴ ነው። ይህኛውን እንዲሰራላችሁ የጠይቃችሁን ልጆች ለእናንተ ነው የሰራሁት። ሌሎችም ፍላጎት ካላችሁ ይህኛውን ዳንቴል ልትሰሩ ትችላላችሁ፣ እንደ ፍላጎታችሁ ማለት ነው። 4 ማዕዘን ዳንቴል ነው። ለማንኛውም ነገር ልንጠቀመው የምንችለው አይነት ስራ ነው። ስራው በቀጭንም በወፍራም ክርም ብንሰራው ለውጥ የለውም። አንድ አይነት ሰንሰልና ቁጥር ነው የምንጠቀመው። ድር ክሮሼቱም ሰንሰሉም ለውጥ አያመጣም፣ ለወፍራምም ለቀጭንም ክር። እንደምትወዱት ተስፋ አደርጋለሁኝ። መልካም ቆይታ። እሺ፣ እኔ ለዛሬ በቀጭን ክር ነው የማሳያችሁ። እዛኛው ዳንቴል ላይ የሰራሁት በእንደዚህ አይነት ክር ነው። እናንተ እንደ ክር ምርጫችሁ ልትሰሩ ትችላላችሁ። ሸምቀቆ በመስራት ነው መጀመሪያ የምንጀምረው። ከዛች ትንሿ ሸምቀቆ የሰራንባትን እዚኛው ጋር አብረን እንወስድና እንደዚህ እንይዛታለን። ከዛ በመሀሉ እዚጋ ባለው ኪሮሻችንን አሳልፈን 3 ሰንሰል እንሰራለን። 1 2 3 ከዛ 1 ድርብ ክሮሼ አራት ሰንሰል 1 2 3 4 እዛው ቦታ ላይ በክቧ ላይ 2 ድርብ ክሮሼ አራት ሰንሰል 1 2 3 4 2 ድርብ ክሮሼ ከዛ 4 ሰንሰል 1 2 3 4 2 ድርብ ክሮሼ ቀጥሎ የምናደርገው እዚህ ጋር ያለችውን ክር እናጠብቃታለን። ስራው ጥብቅ እንደሌለን መሀሉ ላይ ያለው ክፍተት እንዲጠፋ ማለት ነው። እንደዚህ ክሯን ሸምቀቋን ስንጎትታት ጥብቅ ያለ እንደዚህ ይመጣልናል። መጨረሻ ስራችንን ከጨረስን በኋላ ወይንም አሁን መቁረጥ ትችላላችሁ። ከዛ 4 ሰንሰል 1 2 3 4 እዚህ ስንጀምር ሰንሰል የሰራንበት ቦታ ላይ 1 2 3ኛው ላይ ሄደን በጥልፍ እናገናኛለን። እንደዚህ አይነት ቅርጽ ይመጣል፣ እንደ 4 ማዕዘን ማለት ነው። ከዛ እዛው ላይ 3 ሰንሰል 1 2 3 ትች መሀሏ ላይ 1 ድርብ ክሮሼ ከዛ እዚኛው ሰንሰል ያለበት ቦታ ላይ 2 ድርብ ክሮሼት እንሰራለን። 1 2 እዛ 4 ሰንሰል 1 2 3 4 እዚህ ጋ 2 ድርብ ክሮሼ ተመሳሳይ ሰንሰል ያለበት ቦታ ላይ እዚኛው ማለት ነው 4 ሰንሰል ያለበት ቦታ ላይ 1
ሁለት። ከዛ እዚህ ድርብ ክሮሼቱ ላይ አራት ይሆናል። እዚህኛው ሰንሰል ያለበት ቦታ ላይ ሁለት ድርብ ክሮሼ፣ አጠቃላይ ስድስት ድርብ ክሮሼት ይመጣልናል። አራት ሰንሰል፣ አንድ ሁለት ሶስት አራት፣ ሁለት ድርብ ክሮሼ እዛው ተመሳሳይ ሰንሰል ያለበት ቦታ ላይ። ከዛ ተመሳሳይ ልክ እዚህ ጋር እንደሰራ ነው እዚህኛው ላይ እንሰራለን። አራት ሁለቱን እዚህኛው ጋር እንሰራለን። ከዛ አራት ሰንሰል አንድ ሁለት ሶስት አራት ተመሳሳይ እዚህ ጋም ሁለት ድርብ ክሮሼ እዚህ ሁለት ድርብ ክሮሼ ካለው በላይ ላይ ሌላ ሁለት ድርብ ክሮሼ ሰንሰሉ ላይ ሁለት ድርብ ክሮሼ። እዚህ ጋር ስድስት ስድስት ነው የሚመጣው ይሄኛው ከአራት ከአራት ሰንሰል ጋር። እዚህ ጋር ስንጨምር አራት ብቻ ነበር ያለው የምናደርገው። አራት ሰንሰል እንሰራና አንድ ሁለት ሶስት አራት እዚህ ሰንሰሉ ያለበት ቦታ ላይ ሁለት ድርብ ክሮሼት አንድ ሁለት ድርብ ክሮሼት እንሰራና እዚህ ስንጨምር የሰራ ነው ሶስት ሰንሰል የመጀመሪያ ቦታ ላይ ከላይ ሄደን እንደዚህ በጥልፍ ስናገናኘው እንደምታዩት እኩል ይመጣልናል። እንደዚህ አራት ማዕዘን ይመጣልናል። ቀጥሎ የምናደርገው እዛው ቦታ ላይ ጥልፍ ካገናኘን ቀጥሎ ማለት ነው፣ ምንም የምንዘለው ቦታ የለም። እዛው ላይ ሶስት ሰንሰል አንድ ሁለት ሶስት፣ ከዛ በእያንዳንዱ ላይ ድርብ ክሮሼት እንሰራለን። አንድ ሶስት ሰንሰሉ እንደ አንድ ድርብ ክሮሼት ነው የሚቆጠረው። አንድ ሁለት ሶስት አራት፣ ከዛ እዚህ ጋር ሁለት ድርብ ክሮሼ፣ አጠቃላይ ስድስት ድርብ ክሮሼት ይመጣላቸዋል። ስድስት ሰንሰል አንድ አራት ሰንሰል ይቅርታ፣ አንድ ሁለት ሶስት አራት። እዚህ ጋር የምናደርገው ሁለት ድርብ ክሮሼት እንሰራለን። አንድ ሁለት እዚህ ጋር እንደምታዩት ስራውን ስንጀምረው በጥልፍ ካገናኘን በኋላ እዚህ ጋር ስራው ግብት ያለ ነው የሚሆነው። አሁን እዚህ ጋር የምናደርገው ሁለት ሰንሰል እንሰራና እነዚህን አንድ ሁለት ድርብ ክሮሼት እንሰለን፣ ሶስተኛው ላይ ድርብ ክሮሼት እንሰራለን። በእያንዳንዱ ላይ ልክ እዚህኛው ጋር እንደሰራ ነው ማለት ነው። ሁለት ሶስት አራት፣ እዚኛው ጋር ሁለት ተጨማሪ እንሰራለን። ከዛ አራት ሰንሰል አንድ ሁለት ሶስት አራት፣ ልክ እዚኛው ጋር እንደሰራ ነው። ሁለት ድርብ ክሮሼ ሁለት ሰንሰል ሁለቱን እንሰልና ሶስተኛው ላይ ድርብ ክሮሼ በእያንዳንዱ ላይ እንሰራለን። አራት ሁለቱን እዚህ ሰንሰሉ ያለበት ቦታ ላይ
አራት ሰንሰል 1 2 3 4 ዛ እዚህ ጋር እንደሰራ ነው። ሁለት ድርብ ክሮሼ ሁለት ሰንሰል 1 2 ሰለን ሶስተኛው ላይ አራት ድርብ ክሮሼ በእያንዳንዱ ቦታ ላይ እንሰራለን። ሁለት ሶስት አራት ከዛ ሰንሰሉ ቦታ ላይ ሁለት ድርብ ክሮሼ አራት ሰንሰል አንድ ሁለት ሶስት አራት ሁለት ድርብ ክሮሼ እዚህ ጋ ሁለት ድርብ ክሮሼ ከሰራን በኋላ እዚኛው ጋር መተን የምንሰራው በሁለት ሰንሰል ነው። እዚህ ጋ ስንጀምር ሶስት ሰንሰል የሰራንበትን ተመሳሳይ ልክ እንደዚህኛው እንዲሆንልን ሁለት ሰንሰል እንሰራና በጥልፍ አንድ ሁለት ሶስተኛው ሰንሰል ለሄደን ስናገናኘው አንድ አይነት ይመጣልናል። እንደዚህ እንደምታዩት ይመጣል። ከዛ እዚህ ጋር የምታደርጉት ቀጥሎ ያለው ላይም በጥልፍ አንደኛው ላይ እንደዚህ እናሳልፋለን። ሁለተኛው ጋም እንደዚህ በጥልፍ ካሳለፍን በኋላ እዚህ እራሱ ይመራችኋል። አንድ ሁለት ሶስት ከሰንሰለቱ ጋር አንድ ሁለት ሶስት ሰንሰል ከሰራ ነው ጋር አራት ድርብ ክሮሼት ነው የሚመጣው። አንድ ሰንሰል ሶስት ሰንሰል እንደ አንድ ድርብ ክሮሼት እንቆጥረዋለን። ከዛ በእያንዳንዱ ላይ ድርብ ክሮሼት ሁለት ሶስት ከዚህኛው ጋር አራት ይመጣል። እዚህ ሰንሰል ያለበት ቦታ ላይ ሁለት ድርብ ክሮሼ ሁለት ከዛ አራት ሰንሰል አንድ ሁለት ሶስት አራት እዚህ ማዕዘኑ ጋር እንግዜም ስትደርሱ አራት ሰንሰል ነው የሚሰራው። ከዛ እዚህ ሁለት ድርብ ክሮሼቱ በፊት ሁለት ድርብ ክሮሼ ከዛ በላዩ ላይ ሁለት ጭማሪ ድርብ ክሮሼ እዚህ ሁለት ሰንሰል ያለበት ቦታ ላይ ሁለት ድርብ ክሮሼ ልክ እዚህ ጋር እንደሰራ ነው። እዚህኛው ጋም ስራውን እየደገመ ነው የሚሄደው። ከዛ ሁለት ሰንሰል እዚህ ጋር አንድ ሁለት ሰለን እዚህ ባሉት ቦታዎች ላይ አራት ድርብ ክሮሼ በእያንዳንዱ ላይ ማለት ነው እንሰራለን። ሁለት ሶስት አራት ሰንሰል ያለበት ላይ ሁለት ድርብ ክሮሼ ሁለተኛው ማዕዘናችን ነው። እዚህ ጋር አራት ሰንሰል ሰርተን ነበር። አሁንም አራት ነው የምንሰራው። ሁለት ሶስት አራት ከዛው ሁለት ድርብ ክሮሼ በእያንዳንዱ ላይ ሌላ ተጨማሪ ሁለት ድርብ ክሮሼ እና አጠገቡ ሰንሰል ሁለት ሰንሰል ያለበት ላይ ሁለት ድርብ ክሮሼ ተጨማሪ ስድስት ይመጣል። ሁለት ሰንሰል አንድ ሁለት ዘላችሁ እዚህኛው ጋር ድርብ ክሮሼ ልክ እነዚህ ጋር እንደሰራ ነው። እዚህኛው ጋም ትሰራላችሁ። እዚህ ጋር ስደርሱ ሁለት ድርብ ክሮሼ አራት ሰንሰል ሁለት ድርብ ክሮሼ በዚህኛው ላይ ሰርታችሁ እዚህኛው ማዕዘኑ ላይ ልክ ከስሩ ላሳያችሁ እነዚህ ጋር እንደሰራ ነው። ሰርታችሁ ልክ እዚህ ጋር ስደርሱ ስድስተኛ የኛውን ሁለት ድርብ ክሮሼቱን ስጨርሱ በድጋሚ እንገናኛለን። እሺ፣ ዙሩን ስጨርሱ ልክ እንደዚህ ይመጣላችኋል።
ከዛ የምታደርጉት እዚህ ጋር ሁለት ሰንሰል ሰርተን በጥልፍ እናገናኛለን። አንድ ሁለት፣ ከዛ አንድ ሁለት ሶስተኛ ሰንሰሏ ላይ ሄደን በጥልፍ እዚህ ጋር ምን ጊዜም ዙራችሁን ስትጨርሱ በጥልፍ ካገናኛችሁ በኋላ ሁለት ጊዜ ተጨማሪ እንደዚህ ያለው ቦታ ላይ ሁለት ጊዜ እንደዚህ በጥልፍ ታሳልፉና ነው ድጋሚ ዙሩን የምትጀምሩት። ከዛ ሶስት ሰንሰል አንድ ሁለት ሶስት ተመሳሳይ ልክ እዚህኛው ጋር እንደሰራ ነው የምንሰራው። ድርብ ክሮሼ እዚህ ጋር ሁልጊዜ እንዳለ ስድስት ስድስት ድርብ ክሮሼት ነው የሚመጣው። አራት ሰንሰል ማዕዘኑ ላይ ሁለት ሶስት አራት። ከዛም እዚህ ጋር ልብ እንድትሉ ላሳያችሁ። እንደምታዩት ልክ ስንጀምር ሁለት ድርብ ክሮሼት አድርገን የጀመር ነው። ከዛ እዚኛው ጋር ስድስት አደረግን። ሶስተኛ ዙር ልክ ስንጀምር ሁለት ዘለን ሶስተኛው ላይ ነው ይሄኛውን የጀመር ነው። ከመዝለላችን በፊት ሁለት ድርብ ክሮሼት እንሰራና ሁለት ሰንሰል ከዛ ነው ዘለን እንደዚህ የምናደርገው። አሁንም እዚኛው ጋር ተመሳሳይ ነው፣ ልክ እዚኛው ጋር እንደጀመር ነው ማለት ነው። ሁለት ድርብ ክሮሼ ያለ ከታች፣ ከላይ ሌላ ስድስት ድርብ ክሮሼ ያለ። አሁን ይሄኛውን ዙሩን ጨርሳችሁ በመጣችሁ ቁጥር እዚህ ጋር እንደዚህ ገባ አድርጋችሁ ትጀምሩና ስድስት ድርብ ክሮሼቱን ከአራት ሰንሰል ጋር ከጀመራችሁ በኋላ ከሰራችሁ በኋላ ሁለት ድርብ ክሮሼት ነው የምታደርጉት። እንደምታዩት አንድ ሁለት ሶስተኛው ላይ ልክ ሶስተኛው ሲመጣ ሁለት ድርብ ክሮሼት መጀመሪያው ላይ ትሰሩና ሁለት ሰንሰል ከዛ አንድ ሁለት ዘላችሁ ሶስተኛው ላይ ተመሳሳይ ልክ ከታች እንደሰራ ነው እንሰራለን። አያችሁት? እንደዚህ ወደዚህ እየሄደ ነው የሚሄደው። እዚችኛ ጋር ሁለት ድርብ ክሮሼት አለች። ከዛ ሁለት ሰንሰል ተመሳሳይ ልክ እዚህ ጋር እንደዘለለው አንድ ሁለት እንዘልና ድርብ ክሮሼታችንን እንሰራለን። ይቅርታ እደግምላችኋለሁ። በእያንዳንዱ ላይ ስድስት ስድስት ነው የሚመጣው። እንደዚህ ሁለቱን ገባ ገባ እያደረግን ስድስት ስድስት ድርብ ክሮሼት ነው የሚመጣልን። ከዛም ማዕዘናችን ላይ ስንደርስ ይቅርታ ጉንፋን ይዞኛል ድምፅ። አንድ ሁለት ሶስት አራት ሰንሰል ከሰራን በኋላ ልክ እዚህኛው ጋር እንደሰራ ነው ሁለት ድርብ ክሮሼ ሁለት ሰንሰል ሁለቱን እንዘልና ድርብ ክሮሼታችንን ልክ እዚኛው ጋር እንደሰራ ነው ዙሩን እንሰራለን። ልክ እዚህ ጋር ስትደርሱ ገጥመን ድጋሚ እንዴት ሌላውን ዙር እንደምንዞር አሳያችኋለሁ። እሺ፣ ዙሩን ስንጨርስ እንደዚህ ነው የሚመጣልን። ከዛ ሁለት ሰንሰል ሰርተን ከታች እንደሰራ ነው ሶስተኛ ሰንሰላችን ላይ ስንጀምር የነበረው በጥልፍ እንደዚህ እናገናኝና ልድገምላችሁ። ሁለት ጊዜ ተጨማሪ እንደዚህ በጥልፍ አሳልፈን ነው ምንጊዜም ዙራችንን የምንጀምረው። ተመሳሳይ ነው። አንድ ሁለት ሶስት ሰንሰል ሰርተን ድርብ ክሮሼ በእያንዳንዱ ቦታ ላይ እንሰራለን። የመጨረሻውን ሁለቱን የምንሰራው ማዕዘን ላይ አራት
ሰንሰል ያለበት ቦታ ነው። አያችሁት? ልክ እዚህኛው ጋር እንደሰራ ነው። አሁንም እዚህ ሁለት ድርብ ክሮሼት ያለበት ላይ ተመሳሳይ ነው እየሰራን የምንሄደው። አንድ ሁለት ሶስት አራት ሰንሰል፣ ሁለት ድርብ ክሮሼ መጀመሪያው ላይ፣ ቀጥሎ በእያንዳንዱ ድርብ ክሮሼት ከላይ ባለው ቦታ ላይ፣ ከዛ ሁለቱን እዚህ ጋር፣ ከዛ ሁለት ሰንሰል፣ ሁለት ሰንሰል እና ድርብ ክሮሼታችንን እንሰራለን። ሁለት ድርብ ክሮሼ ሁለት ሰንሰል ያለበት ቦታ ጋር፣ ከዛ ሁለት ሰንሰል ልክ እነዚህ ጋር እንደሰራ ነው። እንደዚህ ነው የምንሰራው ስራውን። እንደምታዩት እዚህ ጋር በአንድ ጀመርን፣ እዚህ ጋር ሌላ ሁለት ሰንስ ድርብ ክሮሼት አድርገን እንደዚህ ሄደልን። አሁን ይሄን የጀመርነው አለ። ልክ ይሄኛውን ጨርሰን ልንቀጥል ስንል ይሄኛውን አራት ሰንሰሉን ከሰራን በኋላ ሁለት ድርብ ክሮሼት ለብቻው እንሰራና ሁለቱን ዘለን ከላይ እየቀጠልን ነው የምንሄደው። በትልቁ እዚህ ጋር በሰራሁት በደንብ ላሳያችሁ። እንደምታዩት ዙሩን ከጨረሳችሁ በኋላ ምንጊዜም ሁለት ሁለት ድርብ ክሮሼት ነው የምትሰሩት። ሁለት ድርብ ክሮሼት ከሰራችሁ በኋላ ይሄኛውን አንዴ ከትሰራላችሁ። ከዛ ሶስተኛ ስትመጡ ሁለት ድርብ ክሮሼት ሰርታችሁ ነው ከዛ ሁለቱን ዘላችሁ ይሄን የምትቀጥሉት። ልክ እንደ እዚህኛው ማለት ነው። ሁለት ድርብ ክሮሼቱን ምንጊዜ የምትሰሩት አራት ሰንሰል ከሰራችሁ ቀጥሎ ካለው ቦታ ላይ ማለት ነው። እዛ ሁለት ሰንሰል አራት ሰንሰል ያለበት ቦታ ላይ ነው ሁለት ድርብ ክሮሼቱ የሚሰራው። ሌላው ቦታ ላይ እንደዚህ እንደምታዩት ምንም ነገር የምንጨምረው ነገር የለም። ሁለት ሰንሰል ድርብ ክሮሼታችንን ገባ እያደረግን እየሰራን ብቻ ነው የምንቀጥለው። ስራው እንደዚህ እየተደጋገመ የሚሰራ ነው። እንደዚህ እንደምታዩት ሁሉም ጋር ተመሳሳይ ስራ ነው። እንደዚህ እና ስራው እንደዚህ እያለ በአንደኛው በኩል በዚህኛው ጋር ይሄዳል፣ ሁለተኛው ላይ እንደዚህ ይሄዳል። እንደዚህ አድርጌ ላሳያችሁ። አንዱ በዚህኛው ጋር፣ አንዱ ወደዚህ፣ ይሄኛው ወደዚህ፣ እንደዚህ እያለ የሚሄድ ስራ ነው። እንደዚህ እያደረጋችሁ የፈለጋችሁት መጠን ድረስ ልትሰሩ ትችላላችሁ። እንደ የፍላጎታችሁ ስራውን ከጨረሳችሁ በኋላ ዳርዳሩ ላይ እንደ ዘርፍ ልትጠቀሙ የምትፈልጉ ልጆች፣ በብዛት ዘርፍ የምትወዱ ልጆች ካላችሁ ዘርፍ ልታደርጉ ትችላላችሁ። ወይንም በሌላ ጊዜ ዳርዳሩን ማንኛውም ዳንቴል፣ እንደዚህ ዳንቴል ያለንን ዳንቴሎች እንዴት ልናስውብ እንደምንችል አዲስ ቪዲዮ እሰራለሁኝ። በሌላ ጊዜ እንደ የፍላጎታችሁ እንደዚሁም ልትሰውት ትችላላችሁ። እኔ በቀዩ እንደዚህ መጨረስ ነው የፈለግኩት። ስለነበረን ቆይታ በጣም አመሰግናለሁ። ስራዬን ከወደዳችሁት ላይክ፣ ሼር ለጓደኞቻችሁ እርስ በርስ እንድንማማር፣ እንዲሁም ሰብስክራይብ ያላደረጋችሁን ልጆች ሰብስክራይብ አድርጋችሁ የቻናሌ ቤተሰብ እንድትሆኑ ጋብዛችኋለሁኝ። ሰላም፣ ጤና፣ ፍቅር ፈጣሪ ባላችሁበት ያድላችሁ። በሚቀጥለው በአዲስ ቪዲዮ እስከምንገናኝ ሰላም።